ክርስቲያን አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን፣ አጅንተ እግዚአብሔር፣ አበው ካህናት፣ ላይካነ ምስጢር ወንድሞች፣ ዲያቆናት፣ የጌታችን የመድኃኒታችን የኢየሱስ ክርስቶስን ሕማሙን መከራውን ስቅለቱን ለማሰብ በዚህ ቅዱስ ስፍራ የተሰበሰባችሁ ኦርቶዶክሳውያን አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት በወደደን እስከ ሞት ድረስ ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። ሉለ ባህሪ የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ለቃል መውረድ ለሥጋ ማረግ ምክንያት የሆነችን በቀራንዮ መስቀል በአንጻረ ዮሐንስ ለሁላችን የተሰጠች እመቤታችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። ባለችን ጥቂት ደቂቃ የምንማማርበት የትምህርታችን ርዕስ በእርሱ ቁስል እኛ ተፈወስ። ትንቢተ ኢሳይያስ ምዕራፍ 53 ቁጥር 1 ጀምረን ስናነበው የምናገኘው ኃይለ ቃል ነው። ከክርስቶስ ልደት በፊት 700 ዘመን አስቀድሞ የነበረው ነቢዩ ኢሳይያስ ያየነውን ነገር ማን አምኗል? የእግዚአብሔርስ ክብር ለማን ተገልጧል? ባየነው ጊዜ እንወደው ዘንድ ደም ግባት የለው። ስለ መተላለፋችን ደቀቀ፣ ስለ በደላችን ቆሰለ። የመዳናችን ተግሣጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስናል። ኢሳይያስ ክርስቶስ ከመወለዱ በፊት የነበረ ነቢይ ነው። የክርስቶስ ሞት ከእሱ በፊት የነበሩትንም ከእሱ በኋላ የሚኖሩትን ሁሉ የሚያድን ሕያው የሆነ ድነት መሆኑን ስነግረን ነቢዩ ኢሳይያስ በእርሱ ቁስል ትፈወሳላችሁ ሳይሆን እኛ ተፈወስናል። የዛሬውን ቀን ዓርብን ከሩቅ አይቶ ክርስቲያኖች ዓርብ በሰው ልጆች ታሪክ ውስጥ ልዩ ስፍራ ያላት ዕለት ናት። እግዚአብሔር እኛን ሰው አድርጎ የፈጠረን በዕለተ ዓርብ ነው። ካለመኖር ወደ መኖር አምጥቶ በእሱ አርአያና ምሳሌ ከሁሉ አስበልጦ ከፍ አድርጎ ሰው አድርጎ የፈጠረን ዓርብ ዕለት ነው። ዓርብ በክርስትና ታሪክ ውስጥ ሁለተኛው ትልቅ ዕለት ናት። ተመልከቱ፣ ሰው አድርጎ ፈጠረን፣ ከሁሉ አስበልጦ ፈጠረን፣ ባሪያው በምሳሌው ፈጠረን፣ ለባዊት ሕያዊት ነባሪት ነፍስ ሰጥቶ ፈጠረን። እኛ ሕያውነትን አጥተን ከገነት ዛፎች መካከል አትብሉ የተባለውን ዕፀ በለስን በልተን በሰው ልጆች ላይ ሁሉ ሞት ተፈርዶ የአዳም የዲያብሎስ ባሪያ፣ ሔዋን የዲያብሎስ ሴት ባሪያ አገልጋይ የሚል ስም ተሰጥቶን 5500 ዘመን በሙሉ ሰው የምለውን ክብር አጥተን ከሰውነት ተራ ወጥተን ጸጋችን ተገፎ ባህሪያችን ጎስቁሎ ለ5500 ዘመን በሲኦል እሳት ውስጥ ሰው ሁሉ ይኖር ነበር። ቅዱሳን እንኳን እነ አብርሃም እነ ይስሐቅ እነ ያዕቆብ እንኳን ካረፉ በኋላ የገቡት ሲኦል ነው። ምንም እንኳን በሲኦል ውስጥ ያለው እሳት ባያቃጥላቸውም፣ ተመልከቱ በብሉይ ኪዳን ገነት ዝግ ነበረች። 5500 ዘመን የገነት በር ዝግ ነው። ማንም ሰው ጽድቅን ሰርቶ የእግዚአብሔርን መንግሥት መውረስ አይችልም ነበር። ምዕመናን ክርስቲያኖች፣ ዛሬ በቤተ ክርስቲያን ተገኝተን ስንሰግድ፣ ዛሬ በቤተ ክርስቲያን ተገኝተን ጸሎት ልመና ስናቀርብ ይቺን ቀን በተለየ መልኩ ነው ማሰብ ያለብን። የብሉይ ኪዳን ዕለት የምትታሰብባት ቀናት ይቺ ቀን ብሉይ ኪዳን። አሁን ተመልከቱ፣ በሰሞነ ሕማማቱ መስቀል መሳለም የለም፣ ከትላንት በስተቀር ቅዳሴ የለም፣ ፍትሐት የለም። ተመልከቱ የብሉይ ኪዳን ዘመን ምን ያህል አስጨናቂ እንደነበረች በዚህ በሰሞነ ሕማማቱ ስናስብ ነበር። ዛሬ ላይ ደርሰን የብሉይ ኪዳን ዘመን መፈጸሙን 5500 ዘመን የነበረው የኃጢአት ባህር መወግደሙን የምናስብበት ዕለት ነው ዛሬ። ብሉይ ኪዳን ላይ መስቀል የለም። ብሉይ ኪዳን ላይ የገነት በር ዝግ ነው። ብሉይ ኪዳን ላይ እግዚአብሔርን ጠርተን አባታችን የማለት አንደበት አልነበረም። ብሉይ ኪዳን ላይ የነበረው አጠቃላይ ሥርዓተ አምልኮ
ያደረጓችሁ ሁሉ ያን ኪዳን የመጀመሪያውን ኪዳን ጨለማ አድርጎ ወደምትደነቅ ብርሃን የሚያመጣው የዛሬው ዕለት ነው። እግዚአብሔር በመስቀል ተሰቅሎ ስጋውን ቆርሶ ደሙን አፍስሶ ያንን አሮጌውን የብሉይ ኪዳንን ተስፋ እውን አድርጎ ክርስቲያኖች ሁሉ እልል ብለው የምንዘምሩበትን ቅዳሴውን ጥምቀቱን ክርስቶስ ስጋና ደሙን ክህነቱን እነዚህን የቤተ ክርስቲያን ምስጢራት ሁሉ አማናዊ አድርጎ የሚሰጥበት ዕለት ዛሬ ነው። ዛሬ ኢየሱስ ክርስቶስን ስናስበው ቁስሉን እናስባለን። ኢሳያስ የተናገረው ቁስል ይህ ቁስል ሰው ሰውነቱ ቁስል ለራሱ ይጨንቀዋል፣ ይቸግረዋል። አይደለም ሌላውን ልፈውስ፣ ይሄኛው ቁስል ከሌሎች ቁስል የተለየ ነው። ተመልከቱ፣ የሚፈውስ ቁስል ነው። የታመሙትን የሚያድን ቁስል ነው። ለወደቁት መነሳት የሚሆን ቁስል ነው። ይህ ቁስል ለሰው ልጆች ሁሉ የሆነ ቁስል ነው። ዛሬ ቅድም በሰማነው ወንጌል ጠዋት ላይ ወንበዴው ተፈቶ በረራን ተፈቶ ክርስቶስን ስቀለው ስቀለው፣ ሆሳዕና ዕለት ሆሳዕና በአርያም፣ በጌታ ስም የሚመጣ የተባረከ ነው ያሉ እነዛ የዘመሩ አንደበቶች ዛሬ ክርስቶስን ስቀለው ስቀለው እያሉ ጮኸዋል። እውነት ነው። ክርስቶስ በመሰቀሉ ክርስቶስ በመቁሰሉ ዛሬ እኛ ከቁስል ነፃ ሆነናል። እኛ ዛሬ እግዚአብሔርን አባታችን ብለን የምንጠራበትን አንደበት አግኝተናል። ተመልከቱ፣ ስቅለቱ የሚነግረን ይህንን ነው። ክርስቶስ ቆስሏል። ክርስቶስ ተገርፏል። ክርስቶስ መሬት ላይ ተጎትቷል። ክርስቶስ ምራቅ ተነፍቶበታል። ክርስቶስ ያልተቀበለው መከራ የለም። በየተራ እየሆኑ 6666 ጊዜ ገርፈውታል። ከልጦስጥራ እስከ ቀራንዮ መሬት ላይ እየጎተቱ አሰቃይተውታል። ወላጆች የክርስቲያኖች ስንሰግድ ብሉይ ኪዳንን እያሰብን ስንሰግድ ጨለማውን ዘመን እያሰብን ስንሰግድ እግዚአብሔር ጋር የተለያየንበትን ዘመንን እያሰብን እንደገና ደግሞ ስንሰግድ በተለይ ዛሬ አምላካችን ለእኛ ብሎ የቆሰለውን ቁስል ተመልከቱ። ቀራንዮን በአእምሯችን ሌላውን ነገር ትተን ሁላችንም ሰብሰብ ብለን እዛ ራስ ቅል ተራራ አዳም በተቀበረበት አጽም ቦታለው ክርስቶስ የተሰቀለው ሁሉም በእግረ ህሊናው እዛ ነው መሄድ አለበት። ዛሬ ፀሐይ ጨልማለች። ዛሬ ጨረቃ ደም ለብሳለች። ዛሬ ከዋክብቶች ረክበዋል። በዚህም ቀን የአዳም ልጅ ሁሉ ይህን እያሰበ ተመልከቱ። ፀሐይ ደም ጨረቃ ደም የለበሰችው አልቅሳለች። ፀሐይ የአምላክ ድርቃን ላሳይ ብላለች። ከዋክብ ይህንማ እናይም ብለው ረክበዋል። የአዳም ልጅ ይህን እያሰበ ነው መስገድ ያለበት። ተመልከቱ፣ ለእኛ የተቀበለውን መከራ ለእኛ ክርስቶስ የተቀበለውን ጽዋተ መከራውን እያሰብን ነው መስገድ ያለብን ክርስቲያኖች። ይሄ ነው ሦስተኛው ግፋ ሰማዕታትን ስለ ክርስቶስ ብለው መከራ የተቀበሉ ብዙዎችን እያሰብን ነው የምንሰግደው። ለቅዱስ ጊዮርጊስ ሌሎቹም ሰማዕታት ዛሬ አብረው ይታሰባሉ። ለምን? ስለ ክርስቶስ መከራን የተቀበሉ በቃላቸው በኑሯቸው በእምነታቸው በፍቅራቸው በንጽህናቸው እንደዚሁም ደግሞ በደናቸው ክርስቶስን የሰበኩ ቅዱሳን ዛሬ እኛም ስንሰግድ ይህንስ እናስባለን። ሌላው ኃጢአታችንን በደላችንን እግዚአብሔር ተመልከቱ፣ ይህን ሁሉ መከራ ለእኛ ተቀበለ። በአዳም ምክንያት ሞት ወደ ዓለም ገብቶ ነበረ። አንዱ ስለ ሁሉ ሞተ ያለው ቅዱስ ጳውሎስ ይህንን ነው። አንዱ መከራን አመጣ አዳም። በአዳም ፈንታ ክርስቶስ አንዱ ስለ ሁሉ ለሰው ልጆች ሁሉ መድኃኔዓለም ሆኖ የዓለም መድኃኒት ሆኖ ሞቷል ክርስቶስ። ተመልከቱ፣ የሞተልን ክርስቶስ አጥፍቶ አይደለም፣ እኛ ስላጠፋን፣ እኛ ስለበደል፣ እኛ ኃጢአት ስለሰራን። ዛሬም ስንሰግድ ያጠፋነው ጥፋቶች አሉ፣ የእሱ ቁስል ፈውሶን እኛ ዛሬም ታመናል። ብዙ ሰዎች ዛሬ በሽተኞች ነን። ብዙ ክርስቲያን አርባር ይመጣል ባለፋ እንዴ ምንም ችግር የለው የዛሬ ዓመት ካደረስከኝ ብሎ ባጀት ዘግቶ ለቤቱ ይገባል። ዓመቱን ሙሉ አይመጣም ክርስቲያን። እዛ በኋላ ጨረሰ ማለት ነው። እንዲህ አይነት ክርስትና የለም ስትጀምር። ዛሬ በዓመት አንዴ መጥተን ሰግደን መመለስ ብቻውን ክርስትና አይደለም። ይሄ ብቻ ከሆነ ችግር ነው ክርስቲያኖች። የክርስቶስ ስቅለት ሁሉ ቤተ ክርስቲያን ይታሰባል። በምን? በቅዳሴ። ቅዳሴ አሐዱ አብ ቅዱስ ተብሎ እዚሁ በሰላም እስክባል ድረስ ስቅለት ነው፣ መስቀል ነው። እዛው መስቀል ላይ ቆይቶ ነው የሚያልቀው ቅዳሴው። ቅዱስ ዮሐንስ አፈወርቅ እንዳለው ክርስቶስ ቤተ ክርስቲያንን መስቀል ላይ መሰረታል። ራሱ ክርስቶስ መጥቶ
ሁሌ ስጋውን እየቆረሰች ሁሌ ደሙን እያቀበለች ሁሌ የክርስቶስ በነገራችን የቤተ ክርስቲያን ቅዳሴ ሁሉ ያለው ነው። ማመት አንድ አይደለም አረ ሁሌ እሁድ ማስቀደስ ሰኞ ማስቀደስ ማክሰኞ ማስቀደስ ሁሉ ያለው ነው። ሁሌ የምቆረሰው ስጋ ትኩስ ነው። ሁሌ የምቀዳው ደግሞ ዛሬ በላይ ከበድ በቀራንዮ የፈሰሰው ደግሞ ነው። እኛ ማመት አንድ ብቻ ቀራንዮ መተን ከዛ በኋላ ከተለየ ልካለለ ክርስቲያኖች መምጣት አለብን። ቅዳሴው ላይ ሁሌ ደሙ አለ። ለዚህ ሆነ ቅዱስ አባታችን አባ ሕርያቆስ በቅዳሴ ማርያም እንዲህ አለ፣ ኅብስቱን አነሳ፣ ባረከ፣ ቆረሰ፣ ለሐዋርያት ሰጣቸው፣ በሉ። ትናንት ጸሎተ ሐሙስ ላይ እንደሰማችሁ ጽዋውንም አነሳ፣ ባረከ፣ ቀደሰ፣ ለሐዋርያት ሰጣቸው፣ ጠጡ ይልና እኛም ከሐዋርያት ጋር በላን ጠጣን አለ። ዛሬ የምንበላው ዛሬ የምንጠጣው የዛሬ 2000 ዓመት ገደማ በቀራንዮ የፈሰሰው የክርስቶስን ስጋና ደም ነው። ትኩስ ነው፣ ሕያው ነው፣ ሁሌም አርብ ነው። ቤተ ክርስቲያን ሁሌም አርብ ነው ለእሷ። ሁሌም የምትሰጠው ትኩሱን ስጋ ነው። ሁሌም የምትሰጠው ትኩሱን ደም ነው። ስለዚህ ነው በሱ ቁስል የሚያተፈወስ የሚቋረጥ ፈውስ አይደለም። ይሄ ዘላለማዊ ነው። ለዚህ ከሆነ ክርስቶስ ስጋዬ የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ የተናገረው የዘላለም ሕይወት የምናገኝበትን ክርስቶስ የሰጠን ስጋ ዛሬ በቀራንዮ ቅድም 6 ሰዓት ላይ ጊዜ 6 ሰዓት ብለው ሊቃውንቱ ስናገሩ እንደነበረው በሁለቱ መንበሪዎች መካከል ተሰቅሎ ስጋውን ቆርሶ ደሙን አፍስሶ ሰጥቶና ያለው ቁስል በሱ ቁስል በሲኦል የነበሩት ነፍሳት ወጥተዋል። በሱ ቁስል ዛሬም ያለን ሰዎች ሕያዋን እንሆናለን። ክርስቶስ ልክ 9 ሰዓት ሲሆን በኋላ ተፈጸመ ብሎ ስጋውና ነፍሱን ስለይ በቀጥታ የሚሄደው ወደ ሲኦል ነው። ሲኦል ሄዶ አዳም ሰዓቱ እንደደረሰ ያን ያውቃል። ለጸሎት ተነስቶ ለአዳም አሁን በእኛ ቤተ ክርስቲያን ቅዳሴ ሁል ጊዜ ዲያቆኑ ተንሲኡ ለጸሎት፣ ለጸሎት ተነሱ። ይህን ቃል መጀመሪያ የተናገረው ሲኦል ውስጥ የነበረው አዳም ነው። ሰዓቱ ሲደርስ የዛሬው ቀን በበረከቱ አርብ ሰዓቱ ሲደርስ አባቶቻችን ሲኦል በረሃ ውስጥ ሆነው እያለቀሱ ሰዓቷ መች ደርስ ሲሆን ልክ ጊዜና ሰዓቱ ሲደርስ ክርስቶስ ኤሎሄ ኤሎሄ ብሎ ስጮው የአዳምን ጩኸት ስጮው ኤሎሄ ኤሎሄ ለማ ሰብአ አምላኬ ለምን ተውከኝ የሚለው የ5500 ዘመን ጩኸት በአንድ ጊዜ በመስቀሉ ጠርቆ ሲያስወግድ ያኔ ራካ ለነፍስ ሲኦል ይወርዳል። አዳም ለጸሎት ተነሱ ስል ክርስቶስ ሲኦልን በርብሮ ገብቶ ሰላም ለእናንተ ይሁኑ ይሁን ይላል። ተመልከቱ፣ አሁን ቅዳሴያችን ላይ ካህኑ ሰላም ለእናንተ ይሁን፣ ይሄ ቃል ክርስቶስ ዛሬ የተናገረው ቃል ነው። ይህ በአካለ ነፍስ ሲኦል ገብቶ እሱ ነው ቁስሉ፣ የተቸነከረው እጁ፣ የተወጋው ጎኑ፣ ይሄ የቆሰለው ሰውነቱ። ክርስቶስ በአካለ ነፍስ ሲኦል ወርዶ ሰላም ለእናንተ ይሁን በሲኦል ለነበሩት ነፍሳት ዛሬ ያ የክርስቶስ ሰላም ቅድም እንዳለው በቅዳሴው ለምእመናን ሁሉ በአዕይንተ እግዚአብሔር ካህናት በኩል ሰላም ለእናንተ ይሁን። ከዚህ የበለጠ ሰላም የለም። ወዳጄ በዓለም ላይ ብዙ ሰላም ሊፈርስ ይችላል። ትልቁን ሰላም ያገኘነው ዛሬ ነው። የዛሬው ዓርብን ስታስቡ 4 ነገሮችን አስቡ። ዓርብን ስታስቡ አንደኛውና የመጀመሪያው ዓርብ ስታስብ ጠላቶች የሆኑ አካላት ተታረቁበት ቀን ነው። አው ሰማይና ምድር ታርቀዋል። ዛሬ ተመልከቱ፣ ሄኖስ እነ ጲላጦስ ነገስታቱ ታርቀዋል። ሰውና እግዚአብሔር ታርቀዋል። ሰውና መላእክት ታርቀዋል። ተመልከቱ፣ ዛሬ እርቅ የተፈጸመበት ቀን ነው። የቀኑን ግርግዳ በመስቀሉ ሞት ታርቆ ከመንገድ አስወገደ ያለው ቅዱስ ጳውሎስ ዛሬ ነው። ዛሬ እርቅ የተደረገበት ቀን ነው። ክርስቲያኖች እርቅ የምንወድ ጥል የማንወድ ጥል የማንፈልግ አሁን ያጣነው አንዱ እሱ ነው። ብዙ ሰው እርቅ አይፈልግም። ብዙ ሰው መስማማት አይፈልግም። ብዙ ሰው አይግባባም። ባል ከምስቱ፣ ጎረቤት ከጎረቤቱ፣ ጓደኛ ከጓደኛው፣ ሰራተኛ ከሰራተኛው፣ ከስራ ባልደረባው ጋር አይግባባም። እስቲ ዛሬ እንኳን መተን የሰገድ ሰዎች ቀሪውን ጊዜያችንን እርቅ እናውርድ። አዎ ክርስቶስ ከእኛ ጋር ታርቋል። ያውም እኛ በድለን፣ ያውም እኛ አጥፍተን፣ ያውም እኛ ኃጢአት ሰርተን እኛን ፍለጋ መጥቶ ከሰማይ ወርዶ በአጭር ቁመት በጠባብ ደረት ተወስኖ እየተገረፈ ምራቅ እየተተፋበት ማን ነው? ምራቅ እየተፋብህ ይቅር የምልህ ምራቅ ተተፍቶበት ይቅር የምለው ማን ነው? አይደለም ፊት ላይ
ፊት ላይ ቀርቶ መንገድ ላይ የሚደርሰው ምራቅ ስጠፋ ምን ያህል ትጸየፋለህ? አምላካችን ምራቅ የተተፋበት በእኛ በደም እርቅን ፈጽሟል። ዛሬ እርቅ ተፈጸመበት። እኛም እርቅን ፈጽም የተጣላችሁ ታረቁ። ጊዜ መውሰድ አያስፈልግም። ካልሆነ እግዚአብሔር ይቅር አይልም። ለዚህ ከሆነ አባታችን ሆይ ይቅር በለን። እኛ የበደሉንን ይቅር እንዘንድ እንላለን። አዎ አሁን የበደሉንን የበደልናቸውን አይደለም፣ የበደሉንን፣ የገፉንን፣ ምራቅ የተፉብንን፣ የሰደቡንን፣ የገደሉንን፣ ሌሎችንም ሁሉ ይቅር ማለት ይጠበቃል። ዛሬ ዓርብ ነው ክርስቲያኖች፣ ዓርብ ነው። ዓርብ አንዳንዴ ደግሞ በሌላ መልክ ይታያል። ዓርብ ወዳጅ የሚከዳበት ቀን ነው። ዛሬ ሐዋርያት ሸሽተዋል ክርስቶስን ትተው። ቅዱስ ጴጥሮስ እንኳን ጌታ ሆይ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ተባለው ከአንተ አይደለኝ ብሎ ታስታውሱ። ሄድ እዛ ቀያፋ ግቢ አንዷ መጣ፣ ይሄ ከኢየሱስ ጋር ነው አላውቀውም። እንደገና መጣ አንዷ፣ ይሄ ከኢየሱስ ጋር ነው አላውቀውም። እንደውም ጴጥሮስ ሶስተኛ ላይ ንገር በንግግር ነው የተናገረው፣ ይሄን ሰውዬ አላውቀውም ንገር ሰውዬ ብሎ ጠራው ኢየሱስ። ጌታ ሆይ አንተ የዘላለም ሕይወት ከእኛ ጋር ነህ ብሎ የመሰከረው ቅዱስ ጴጥሮስ ኢየሱስ ክርስቶስን ሰውዬው ብሎ ጠራ። በዛ በደብረ ታቦር ተራራ በዛ ብርሃነ መለኮቱን ስገልጥ ጌታ ሆይ በዚህ በሆን ለእኛ መልካም ነው እንዳንለያይ ያለው ቅዱስ ጴጥሮስ ሰውዬው ብሎ ጠራ። ያኔ ዶሮ ጮኸ። ያኔ ጴጥሮስን ዞር ብሎ አየው። ኢየሱስ ክርስቶስ እየተገረፈ በፍቅር አይን ተመልከቱ። ዞር ብሎ አየው። ስቅስቅ ብሎ አለቀሰ። ክርስቲያኖች ዛሬ ተመለከቱ። ወዳጅ መክዳት ብቻ አይደለም፣ ዛሬ ንስሐ ቅድም ያለውን የምታሰብበት ዕለት ነው። ስቅስቅ ብሎ ያለቀሰው ጴጥሮስ ዛሬ ሁለት አካላት አለው። አንዱ የከዳው ይሁዳ ነው። በሰላሳ ብር ነው የሸጠው። አምላኩ መድኃኒቱ ፈጣሪው የቃሉን ትምህርት የሰማው የእጁን ታምራት ያየው ይሁዳ በሰላሳ ብር በጣም ይገርማ። እግዚአብሔር በሰላሳ ብር ነው የሸጠው። የእኛ አምላክ በሰላሳ ብር ይገርም ነው። የኛ ዋጋ ስንት ይሆን? የአምላክ ዋጋ 30 ብር ከሆነ የኛ ዋጋ ስንት ይሆን? ክርስቲያኑ ስንት ነው የምናወጣው? እናንተ ባለስልጣናት ዋጋችሁ ስንት ነው? እናንተ ባለጸጎች ዋጋችሁ ስንት ነው? እናንተ ምሁራን ዋጋችሁ ስንት ነው? እናንተ ጎረምሶች ዋጋችሁ ስንት ነው? የአምላካችሁ ዋጋ 30 ብር ነው። የክርስቶስ ዋጋ የተጠመደለት 30 ብር። በ30 ብር የሸጠው ይሁዳ ተመልከቱ። ይሁዳና ጴጥሮስ የምንለያዩት ዛሬ ነው። ጴጥሮስ በትያለሁ አለ፣ አጥፍቻለሁ አለ። ይሄን ልብ ዘንዶ መምጣት ቤተ ክርስቲያን አጥፍተናል፣ በድለናል፣ ኃጢአት ሰርተናል። አበበ በድሏል፣ ጫላ በድሏል አትበል። አንተ ምን በትያለሁ? ሁላችንም በድለናል እንበል። ጴጥሮስ እኔ በትያለሁ ነው። ይሁዳ ካልኩሌሽን ውስጥ ገባ። ዛሬ ራሴን ብሰቅል ብሞት ሲኦል እገባለሁ። ክርስቶስ 9 ሰዓት ላይ ስሞት ሲኦልን ስበረብር ከነፍሳት ጋር ሆኜ አብሬ ገነት ገባለሁ አለ። ብልጣ ብልጥነት ወዳጄ አጭበርብረ ቲያትር ቤት ትገባ ይሆናል። አጭበርብሮ የሆነ ቦታ ጉቦ በልተህ የሆነ ቦታ ስልጣን ላይ ትቀመጥ ይሆናል። አጭበርብሮ የእግዚአብሔር መንግስት መውረስ አይቻልም። ይሁዳ ለማጭበርበር ሞከረ። አምላኩን ሽጦ እንደገና ወሽቶ ራሱን ለማነገር ያኔ ዛፉ እንዲህ አለችው፣ ይሁዳ እንደ ጴጥሮስ ንስሐ ግባ አለችው። ዛፍ ተናግሮ ይሁዳ እንዴት አድርጎ ይስማ? አሁን እኮ አሉ ሰዎች ምንም ብነገራቸው የማይሰሙ ሰዎች አሉ። አይታቸው ሁለት ወር በሌላቸው ክርስቶስ ጋር የተሰቀሉት አንዱ በቀኝ ነው፣ አንዱ በግራ ነው። ፀሐይ ስትጨልም አይተዋል። ጨረቃ ለምስ ትለብስ አይተዋል። ከዋክብት ስረግፉ አይተዋል። በግራ የተሰቀለው ይሄን ሁሉ አይቶ አልተማረ አንወት እግዚአብሔር እግዚአብሔር ልጅ ከሆንክ ከዚህ ላይ ወረዳለሁ። እስቲ እግዚአብሔር ምን ሲያደርግ ንባረው ምን ስናይ ይሄ ሁሉ አይቶ በቀኝ የተሰቀለው ወንበሌ ግን ይሄን ሁሉ አየና እንዲህ አለ፣ እኛ በበደላችን እኛ በኃጢአታችን እኛ በጥፋታችን ነው የተሰቀልነው። ይሄ ንጹህ ነው። ተዘከረ እንደ ጊዜው አመት መጽ በመንግስትከ ጌታ ሆያ በመንግስት በመጣ ጊዜ ሰማይና ምድርን ለማሳለፍ ስትመጣ በመንግስት ምን በለኝ አለው። እስቲ በሉት በመንግስት በሉት ምን በለኝ አስበኝ በመንግስት ቅድም አልሰማችሁ እንዲያቆኑ ተዘከረ እንደ ጊዜው በውስጥ መንግስት ጌታ ሆይ ፈይታዊ ዘየማን ያ ወንበዴ በመንግስት በመጣ ጊዜ አስበኝ። ይሄኛው ባለቀ ሰዓት መጥቶት በማለት ቤተ ክርስቲያን ውስጥ ሶስት አይነት አካላት፣ አንደኛ እንደ ይሁዳ ሁሉ ጊዜ የማይለወጡ በሂሳብ የሚኖሩ ወጥተው አውርደው ንስሐ የማይገቡ
ቤተ ክርስቲያንን በሌላ አይን የሚያዩ አሉ። ሁለተኛ እንደ ጴጥሮስ በድያለሁ አጥፍቻለሁ ብሎ ንስሐ የሚገቡ፣ ሶስተኛ እንደ ፈያታዊ ዜማ ባለቀ ሰዓት መጥተው ተመለከቱ። አስራ አንደኛ ሰዓት ነው የመጣው ፈያታዊ ዜማ ክርስቶስ ተፈጸመ ከማለት በፊት ነው። አቤቱ በመንግስት ያሰበኛለሁ መጨረሻ ሰዓት መጡ ልባቸው ተሰብሮ ገባ። ለመስገድ መጥተው ሁሌ የሚያስቀምሱ ይኖራለሁ። ዛሬ ስ ልስገድ እ ዛሬ ስ ያልህ እስ ከጓደኞቼ ጋር መስገድ ነው። ሰንበት ሰንበት እያስቀደስ ለካ አርብ አንደለም ሁሌ ሰንበት ቅዳሴው አርብ ነው የሚመጣ ሰው ይኖራል። የአስራ አንደኛ ሰዓት ሄዳ ነው ሰው አርባል ክርስቲያኖች ለጀት ዘርተናል ሳት ጨርሰናል። ሴጣን ምን ላመሰላቸው? በጾም ወቅት ዞረ ለብለን ስንጀምር ብዙ ሰው ስጀምር ችግር የለው ጾሙ ስፈታ እንገናኛለን። ልክ ጾም ስፈታ አብዛኛው ሰው ላይ ይለም ክርስቶስ ስነሳ እኛ መከራችን እንሞታለን። አሁን ከሆኑ ጀምሮ ብሶ ይሞታል። ሰካራም ነው ይሰፋል፣ ጭፈራ ቤት ይገባል። አሁን ዛሬ ሰምቷል፣ ሂሳብ ዘግቷል። ቀጥሎ ለኃጢአት ነው የምንዘጋጀው። ይሄማ ከሆነ ምን ሰገርታለ? ይሄማ ከሆነ ምን ጾምታለ? ይሄማ ከሆነ ምን ለዚህ ከሆነ ንስሐ ዛሬ ጴጥሮስን የምናስብበት ዕለት ነው። ክርስቲያኖች ትንሣኤ ተነስቷል። ክርስቶስ ምን እኛ እንዳንሞት በተራችን ያንን መጠንቀቅ ያስፈልጋል። ዛሬ ገነት የተከፈተበት ቀን ነው። በኋላ እኮ ካህናቱ የአዲሱን ኪዳን ስርዓት እግዚኦታውን ያደርሳሉ። እሰብሖ ለእግዚአብሔር ስቡሃ ዘተሰብሃ እግዚአብሔርን እናመስግነው። የኤርትራን ባህር የከፈለ ፈርዖንና ሰራዊቱን በኤርትራ ባህር ያስፈጸመ ዲያብሎስን ከነ ሰራዊቱ የገደለ እግዚአብሔርን እናመስግነው ተብሎ በኋላ ይዘመራል። ተመልከቱ፣ ዛሬ ገነት የተከፈተበት ቀን ነው። ይህን ቀን ስታስብ ገነትን ላለማጣት መፍቀር ያስፈልጋል። ክርስቲያኖች ገነት ነው ርስታችን፣ የእግዚአብሔር መንግስት ነው ርስታችን። ዛሬ የመጨረሻው የእመቤታችን የቅድስት ድንግል ማርያም እናትነት ማረጋገጫ ደብዳቤ የተሰጠበት ቀን ነው። ኢየሱስ ክርስቶስ ለሞት ተዘጋጅቶ ሰባቱን አጥራ መስቀል ቀርቶ ተፈጸመ ከማለት በፊት አሁንም የሚወደውን ሐዋርያ ቅድም እንዳለው አርብ ሁሉ ከቷል። ቅድም ተነቦ ከሆነ ሰምታችሁ ከሆነ ለሃ ማርያም የማርያም ሐዘን እንግዲህ ያሰታለ የለም የለም፣ ጴጥሮስ የታለ የለም፣ ሐዋርያት ሁሉ ስትፈልግ ድንግል ማርያም የለም። አጠገባው ያለው ዮሐንስ ብቻ ነበር። ቆሟል ዮሐንስ ጌታ የሚወደው ሐዋርያ አቡ ቀለምስ ታውሎጎስ ነባበ መለኮት ባለ ራእይ ነው። እዛ ፈጥሞ ለሰብ ታስሮ የዓለምን ፍጻሜ ያየው መስቀል ስር ነበረ። ኢየሱስ ክርስቶስ ለዮሐንስ የሚሰጠውን ነገር ፈለገ። አርብ ክርስቲያኖች፣ አርብን ስታስቡ ገነትን አስቡ፣ አርብን ስታስቡ ድንግል ማርያምን አስቡ፣ አርብን ስታስቡ መስቀሉን አስቡ። ተመልከቱ፣ እስከ ዛሬ ቀን መስቀል የወንጀለኛ በቃ ነበር። በመስቀል ላይ ተሰቅሎ የሚሞት የተረገመ ነው ተብሎ እዛ ኦሪት ዘዳግም ላይ ተጽፎ ነበር። አሁን መስቀል ተቀድሶ ክርስቶስ በደሙ መስቀሉን ቀድሶ ሰጥቶናል። ዛሬ በኋላ መስቀሉን እንሳለማለን። አሁን ተመልከቱ፣ በግንባራችን ላይ ያለውን ኃጢአት ያጠፋልን ዘንድ መስቀሉን እንሳለማለን። አንደበታችን እንጠብቅልን ዘንድ መስቀሉን እንሳለማለን። ይሄ አዲስ ኪዳን ተስፋ ስጦታ መስቀል ኃይልነ፣ መስቀል ጽንነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ የምንለው እሱን ነው። ኃይላችን፣ ጽናችን፣ ቤዛችን አይሁን ክደውታል። እኛ ግን እናምነዋለን። ያመነው እኛ በመስቀሉ ነና። ለዚህ ከሆነ በመሐሌቱ ተፈጸመ ተስፋ አበው በማርያም ድንግል ይሉና ሊቃውንቱ ወበቀራኔው ተተክለ መድኃኒት መስቀል ተመልከው። የአባቶቻችን ተስፋ ዮሐንስ ምን ይስጠው ለዮሐንስ ክርስቶስ ስፈልግ ምንም የለም። ራሱን ባዶ አድርጎ ነው የመጣው። ራሱን ባዶ አድርጎ እንዲብሏል ሲያስተምር ለሰማይ ወፎች ጎጆ፣ ለምድር ቀበሮች ጉድጓድ አላቸው። የሰው ልጅ ግን ራሱን የሚያስጠጋበት የለው። ምድር ላይ አልነገደም። ምድር ላይ ሌላ ስራ አልሰራም። ክርስቶስ ወንጌል ነው ያስተማረው። ምንም የለው። እናቱ የሰፋችለት ቀሚስ ነበር አብሮት የሚያድግ ዛሬ በደም ተነክሮ እጣ የተጣጣሉበት ቀሚስ፣ ቀኑ ሙሉ ከእሱ ጋር ስትደረብ የዋለ ቀሚስ፣ በደም የተነከረ ቀሚስ። እሱንም ቀሚስ ወስደውበታል። እርቃኑን ያስቀቀሉት ምን ልስጠው ለዮሐንስ አለ። አርብ ስታስታውሱ ክርስቶስ የሚሰጣት ስጦታ አለ። ዞር ስል መስቀሉ ስር እናቷ አለ። እመብርሃን አለች። የአዳም ተስፋ እዛ ናት። የሔዋን ካሳ እዛ ናት። የሔዋን እናት እዛ ናት። እነሆ ልጅሽ ብሎ ድንግል ማርያምን ለዮሐንስ ሰጠ። በዮሐንስ አንጻር እኛም እመቤታችንን ዛሬ ይዘን ወደ ቤታችን እንገባለን። ዛሬ እዚህ የመጣ ሰው ባዶ እጁን አይገባም እንዳይመስላችሁ። ላቧል፣ ድካሟል፣ ክራ ላይ ሶስ ስባል
በአመት አንዴ ነው የምንሰግደው፣ ይታወቃል፣ ይደክመናል። በአመት አንዴ ነው የምንሰግደው። መቼም ደክሞ እሱንም ተመልከቱ። ወርቀ ተነስተ ብዙ ነገር አድርገ ሰዓት እያየነ የምንሰግደው ጊዜ ስድስቱ ሰዓት ሁለት ሰዓት ቀረ፣ ያውም ሰላሳ ሰዓት መተን ነው የምንሰግደው። ካህናቱ ሰኞ ነው የጀመሩት። እንዲሁ ዛሬ ያለውን ስርዓት ቀኑን ሙሉ እያደረጉ ዛሬ የሚሆን ቀኑን ሙሉ እኛ ዛሬ መተን ደክመናል። ብደክመን የምችል ትንሿን ሰዓትን ደክመን ወደ ቤት ስንገባ እመቤታችንን ይዘን ነው ወደ ቤታችን የምንገባው። ባዶቻችንን አንገባ። ያለነው ቀራንዮ ነው፣ ያለነው መከራ መስቀሉን እያሰብ ነው። ኦርቶዶክስን ተመልከቷል። ስዝም ብላችሁ ይዋል ኢየሱስ ክርስቶስን እንዲህ የምትሰብክ ቤተክርስቲያን ዛሬ ባዶች የማትሰብክ ቤተክርስቲያን ዛሬ ሳትበሉ ባዶ ሆናችሁን እየሰገዳችሁ ለምን ዮሐንስ ለምን ድንግል ማርያም መስቀሉ ስር እያለቀሱ ነው ያሉት? እንደውም እኮ እያለቀስን ነው ኃጢአታችን እያሰብን መስቀል ያለ በድለናል። አምላካችን ነው አጥፍተናል። እኛ እኮ እንደ ሀገር በድለናል። እኛ እኮ ተሳስተናል። እኛ እኮ እርስ በርሳችን እየተገዳደል ነው። ክርስቶስ ሆይ እኛ እኮ በዘር በነገድ በቋንቋ እኮ የተጠፋፋን ነው። ክርስቶስ ሆይ ይቅር በለን። ኢትዮጵያን ሰላም አድርግልን እያልን ነው መስገድ ያለብን። እስቲ ያለው ያለው የሚያስፈልገው አሁን ያለው እንባ የሚያስፈልገው እየሳቅን አንዳንዱ ፌስቡክ እየቆረቆረ ትሰግዳለ፣ ቲክቶክ እያየ ትሰግዳ። ያለ ይበታው አይደለም፣ እንደዛም አይደለም። የቲክቶክ ቀንም አላችሁ እኮ ገና፣ የፌስቡክ ቀን ገና አለ። አረ ዝም ብለህ እያሰብ ለዚች ሀገር ሰላም እንድሰጥ የኢትዮጵያ የአስራት ሀገሯ ኢትዮጵያ ለምን መሰላችሁ? ድንግል ማርያም ይዛችሁ ስትገቡ የእያንዳንዳችን ቤት ድንግል ማርያም ገባች ማለት ሀገሪቷ ላይ ሰላም ሆነ ማለት እሷን ይዞ ከገባ። ለዚህ ነው በእርሱ ቁስል ሕያው በሆነ ቁስል በሚያድን ቁስል እስራኤላውያን ትናንትና በጸሎተ ሐሙስ የበሉት የፋሲካ በግ ጥፍሩ ያልዘረዘረ ቀንዱ ያልከረከረ ያኔ እሱን በልተው ከሞተ በኩር እንዳመለጡ እኛ ዛሬ ከሞተ በኩር ያመለጥንበትን ዕለት ነው እያከበርን ያለ። ዝም ብለን ስናየው ቀላል ይመስላል። አዲስ ኪዳን ውስጥ ስለሆነ ክርስቶስ እኮ ቅዱሳን ሐዋርያትን እንዲህ አላቸው፣ እናንተ ዛሬ የምትሰሙትን ብዙዎች ሊሰሙ ወደዱ አልሰሙ፣ እናንተ ዛሬ የምታዩትን ብዙዎች ላይ ወደዱ አላዩ፣ ይህን ያዩ አይኖቻችሁ የሰሙ ጆሮቻችሁ ልዑዳን ክቡራን ናቸው ተባለ። ይሄ ነው መጨረሻ መስቀል ነው ይዘን ምንገቡ ሌታችን መስቀል ክርስትና መስቀል ነው። ክርስቲያኖች እንዳትረሱ ትንሣኤ መስቀል ዓርብ ሆሳዕና ትንሣኤ እነዚህ ሶስቱ የለ ሆሳዕና ንሰቦ ተብሎ የተዘመረበት ነው። ዓርብ ደግሞ የተገረፈበት ነው። የሚወደኝ ብኖር ራሱ ይካድ። መስቀልን ተሸክሞ መስቀሉን ተሸክሞ ምን ይበለኝ ነገሩ ምን ይበለኝ። በሃይማኖት ውስጥ የሚገጥመን ማንኛውም ነገር ሁሉ ዛሬ የተቀበል ነው ነው ክርስቶስ ቤተ ክርስቲያንን በደሙ መስርቶ ነው የሰጠን። በቁስሉ የፈወሰን መድኃኔዓለም በትንሣኤው ደግሞ በመቃብር ውስጥ ላለ ነው ሕይወትን ሰጥቶናል። አምላካችን እግዚአብሔር የሁላችን አባት የሁላችን ፈጣሪ የሁላችን አምላክ እሱን እያመለክ እሱን እየጠራ ከእሱ ጋር እንድንኖር የእሱ ቅዱስ ፈቃዱ ይሁንልን። ለብርሃነ ትንሣኤው በሰላም ያደርሰን። ይቆየን።